ሰላም እንዴት ናችሁ ተመልካቾቼ? ሜላት ነኝ። ዛሬም እንደተለመደው በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ በጣም ቆንጆ የሚጣፍጥ ሽሮ በለውዝ ቅቤ የተሰራ ነው ይዤ መጣሁት። እንዴት ነው በእኔ ኩሽና የሚሰራው የሚለውን ነገር አብረን እናያለን። አብራችሁኝ ነው። ሽሮአችንን በለውዝ ቅቤ ለመስራት የሚያስፈልገን ግብአት ሽሮ፣ የለውዝ ቅቤ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ በርበሬ፣ ቲማቲም፣ ጨው፣ ዘይት፣ መከለሻ እና ለሽታ ከፈለጋችሁ ቃሪያ። እሳታችንን እንለኩሳለን። መጥበሻችን እስኪግልን ድረስ ሽንኩርታችንን እንከትፋለን። መጥበሻችን ሲግል በጣም ጥቂት ዘይት እናደርጋለን። የሚያክል ማለት ነው። ምክንያቱም የለውዝ ቅቤ ስላለው አያስፈልግም ብዙ ዘይት ማድረግ። ከዛም ዘይታችን ሲግል ሽንኩርታችንን እንጨምራለን። ከዛም ሽንኩርታችን እስኪጠበስልን ድረስ በዘይታችን ነጭ ሽንኩርታችንን ደግሞ እናዘጋጃለን እዚህ ጋር ማለት ነው። ልክ በዚህ ሁኔታ እንግዲህ እንዳለ ነጭ ሽንኩርታችንን እንዲህ እንጨምራለን። እሱን ማምረጥ ጥብስ እናደርጋለን። ታያችኋል። ዘይት ጭራሽ እንደው አልጨመርኩም ማለት ይቻላል። በጣም ጥቂት ሽንኩርቱ ብቻ እንዳያርብኝ ያህል ነው የጨመርኩት። አሁን ደግሞ እንደዚህ ነጭ ሽንኩርቱን ከጠበስን በኋላ ታያችኋል ቡኒ ቡኒ ሲሆን ማለት ነው። ከዛም ቲማቲማችንን ልጬ ፈጭቼ ፈቅፍቄ በመፈቅፈቂያ ማለት ነው የሚያዘጋጀውት እሱን እጨምራለሁ። ሽሮና ቲማቲም በጣም ይዋደዳሉ አይደለ? ለዛ ቆንጆ ነው የሚያደርገው፣ ያጣፍጠዋል ቲማቲም ካለው ሽሮ። ከዛም ሽንኩርቴና ቲማቲሜ እንደዚህ በደንብ ጥብስ ሲልልኝ በርበሬን እጨምራለሁ። እኔ ይሄን የሚያክል በርበሬ እጨምራለሁ። እናንተ የምትፈልጉትን ያህል እንደ ፍላጎታችሁ መጨመር ትችላላችሁ። ከዛም እንግዲህ ውሃ ጠብ እያደረኩኝ አቁላላለሁ። ከዛም በርበሬያችንን በደንብ እሽት አድርገን ካቁላላን በኋላ አሁን የለውዝ ቅቤያችንን እንጨምራለን። ለውዙ የተቆላ ስለሆነ ነው አሁን የምጨምረው ማለት ነው። ያልተቆላ ለውዝ ቅቤ ያላችሁ መጀመሪያም ከቲማቲም ጋር ጨምራችሁ ማቁላላት ትችላላችሁ ማለት ነው። የኔ ግን የተቆላ ስለሆነ ብዙ ጊዜ ደግሞ የለውዝ ቅቤ የተቆላ ነው። ስለዚህ እንደዚህ አሁን እጨምራለሁ ማለት ነው። ብዙ አይደለም፣ አንድ ማንኪያ ግማሽ ወይም አንድ ማንኪያ የለውዝ ቅቤ ብትጨምሩ ያው እንደ ሽሮአችሁ ብዛት ማለት ነው፣ እንደምትሰሩት ምግብ ብዛት፣ ወጥ ብዛት
ለኔ ግን ይሄ የጨመርኩት ያህል ይበቃኛል ማለት ነው ለምሰራው የወጥ መጠን። አሁን እንደዚህ አድርገን ትንሽ አብረን አሸታሸት እናደርገዋለን ማለት ነው። ታያችኋል የለውዙ ዘይት እንዴት እንደተፋ ማለት ነው ከቅቤው ላይ። በቃ ትንሽ የዋጠብ እያደረገን በጣም ለጥቂት ሰዓት ነው የምናቆላለው ከለውዙ ጋር ብዙ ሰዓት አናቆላላው ማለት ነው። ነግሬያችኋለሁ የተቆላ ስለሆነ። በዚህ አጋጣሚ የምነግራችሁ ነገር ለውዙ በጣም የላመ ስለሚሆን ቶሎ የሚያጸባ ያለው፣ ስለዚህ ካጠገቡ አትርቁ ብዬ እመክራለሁ። ከዚያም እንግዲህ ውሃችን እንከልሳለን። የምትፈልጉትን ያህል ውሃ ከዛም እንደዚህ ውሃችን ሲፈላ ሽሮአችንን እንሰንሳለን። ሽሮአችንን እንግዲህ በደንብ አድርገን መተናል። ከዛ በኋላ የምናደርገው እንደመሰላችሁ ጨዋችንን እንጨምራለን። ከዛም እሳቱን ቀንሰን ከነን እንግዲህ በደንብ አድርገን ማንተክተክ ነው። ከዛም እንግዲህ በደንብ አድርገን እንደዚህ እናንተከትካለን የመንተክተክ ሂደቱን እስከሚጨርስ ድረስ። ሽሮ ታውቃላችሁ አገር ነው የሚያዳርሰው ቶሎ ካልከድን ነው። በደንብ ተንተክትኮልኛል። እንደዚህ መከለሻዬን አሁን ጨምራለሁ ማለት ነው። ሌላ ምንም ቅመም አልጨምርም፣ ምክንያቱም ያው ሽሮ ሆኖ እንዲበላ ነው ፈልገው። በጣም አንዳንድ ጊዜ በጣም ቅመም እናበዛና ማለት ሁሉንም አይነት ቅመም እንጨምርና ይጣፍጣል፣ ቆንጆ ነው። ግን ዶሮ ማለት ደረጃ ይደርሳል። እኔ ደግሞ ሽሮን የምፈልጋት ልክ ሽሮን ታስታውሰኝ ነው። ለሽታ ያህል መከለሻ ከገባበት በቂ ነው ብዬ ነው የማስበው። ከቲማቲሙ ጋር ልዩ ጣዕም ነው የሚሰጠው። እዛም የመጨረሻ ግብአት ቃሪያዬን ነው የምጨምረው። እርግጥ ነው በርበሬ ያለው ያን ያህል ቃሪያ አስፈላጊ አይደለም፣ ነገር ግን ለሽታ በጣም ቆንጆ ቃና ይሰጠዋል። ግማሹን እንደዚህ ጨምረዋለሁ ማለት ነው። ግማሹን ደግሞ ሳወጣ ከላይ አደርገዋለሁ። ከሽከሽ እያደረኩ እንድበላ ማለት ነው። በቃ ጨረስኩኝ። እንደዚህ ሳቴን ዘጋለሁ። ሽሮዬ በዚህ ተጠናቀቀች ማለት ነው። ከዛም እንግዲህ ለማውጣት እንዲያመቸኝ ድስቴን ጥቼ ድስቴ ውስጥ ጨምራለሁ። እዚህ ማለት ነው።
እንዴ ትንሽ ትክትክ ሲልልን እንግዲህ ወደ ገበታችን እናቀርበዋለን ማለት ነው። ምክንያቱም እንደዚህ ጠረጴዛ ላይ የተንተከተከ ሲቀር በጣም ነው ደስ የሚለው እንደተጋቢ ነው ማለት ነው። ለዛ ነው የሸክላ ድስቴ ላይ የገለበጥኩት ማለት ነው። የሸክላ ድስት ደግሞ ቶሎ አይበርድም። በትልቅዬ ብረት ድስት ወይም ደግሞ መጥበሻ ነው የሰራሁት። ያው ዘና አርግ ብዬ እንድሰራ ነው። በጣም ትንሽ ስለሆነ ድስቱ እዚህ ላይ ሽሮ ተለስሶ እዚህ ላይ ሽንኩርት ተከትፎ ተቆላልቶ እንግዲህ በጣም ያንሳል። ለዛ ነው። ለማንኛውም እኔ እንደዚህ አርጌ እንግዲህ አቀርበዋለሁ። ዋው ተቾላለ። አያችሁ ከላይ እንዴት ዘይቱ እንደወጣ የለውዙ ማለት ነው። እንግዲህ መጀመሪያ ዘይት ብዙ ብንጨምር ኖሮ ምን ያህል መሰላችሁ በጣም የሚከብድና እንደው ለጤናም ተስማሚ የሚሆን አይሆንም ማለት ነው በጣም ብዙ ዘይት ካለው። ስለዚህ ለውዛችን የለውዝ ቅቤያችን እንደነገርኳችሁ ዘይት ስላለው ቅባት ስላለው ብዙ ዘይት አስፈላጊ አይደለም። ከዛ እዚህ ጋር እንግዲህ ቃሪያዬ አለ። ቃሪያዬ እንደዚህ አድርጌ እንደተለመደው በነካጄ በደንብ አጣጥመዋለሁ። በለመደጄ ይቀመስ ቀምሳችሁ ማታውቁ ከሆነ ሰርታችሁ ማታውቁ ከሆነ የለውዝ ሽሮ በለውዝ የተሰራ ሽሮ በጣም አሪፍ ነው። ስሩ እውነቴን ነው የምላችሁ። እንደው ለኔ ስትሉ እንኳን ሞክሩና ቅመሱት። በጣም አሪፍ በቃ እንዳማራጭ በጣም ተስማሚ ነው። በነገራችን ላይ አሁን ቆይ ልድገምና አዋጁ በጣም ውድድር ስለበዛ ኢትዮጵያ ውስጥ ያሉት ሽሮ ቤቶችን በጣም በብዙ አይነት መልኩ ነው የሚሰሩት። በተልባ አርገው ሰርተው በልቼ ያውቃለሁ። እንደዚህ በለውዝ አለ፣ ብዙ ነገር አለ። እንደ ድሮ በነበረበት አይደለም የቆየውና በጣም የሚጣፍጥ አይነት ሽሮ ነው የሚሰሩት። ከዛም ውስጥ እንግዲህ አንዱ በለውዝ ቅቤ የሚሰራ ሽሮ ነው ማለት ነው። እንደነገርኳችሁ በጣም ቆንጆ ነው። እኔ እንግዲህ እቺን ዛሬ በደንብ ባርጌን ማጣጣማት እናንተም ሰርታችሁ ትበላላችሁ ብዬ አስባለሁ። በጣም እንደምትወዱት ተስፋ አደርጋለሁ። በጣም ቆንጆ ቀላል ለጤና ደግሞ ተስማሚ የሆነ ሽሮ ነው። እንግዲህ እንደ ሁሌም የምላችሁ ስሩ ሞክሩ ብሎ ነው። ለዛሬ ያለኝ ቪዲዮ ይሄን ይመስል ነበር። የሚጣፍጥ ጤናማው ሽሮዬ በዚህ ተጠናቋል። በሌላ በቆንጆ ቪዲዮ እስክንገናኝ አዲስ ዋንቾ ቻናሌ ሰብስክራይብ እያደረጋችሁ ቻናሌ ቤተሰብ ሁሉ የደወል ምልክቱን በመጫን ኦል የሚለውን ነካ አድርጋችሁ ሁሉ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። በተረፈ በሌላ በቆንጆ የምግብ ስራ እስክንገናኝ ሰላም ሁኑልኝ። ባይ ባይ።